በደቡብ ወሎ ዞን በሰሜኑ ጦርነት ጉዳት የደረሰባቸውና በመልሶ ማቋቋም የመጀመሪያ ምዕራፍ ግንባታቸው የተጠናቀቀ ትምህርት ቤቶች አገልግሎት መስጠት ጀመሩ። ትምህርት ሚኒስቴር ከ80 ሚሊዮን ብር በላይ ወጪ በዞኑ 8 ትምህርት ቤቶች መገንባቱን የደቡብ ወሎ ዞን ትምህርት መምሪያ አስታውቋል። ትምህርት ቤቶቹ ደረጃቸውን የጠበቁና ለልጆቻቸው ምቹ ክፍሎች በመሆናቸው መደሰታቸውን የተማሪ ወላጆች ለአማራ ሚዲያ ኮርፖሬሽን ተናግረዋል። ሳላዲን ሰይድ በሰሜኑ የሀገሪቱ ክፍል ተቀስቅሶ በነበረው ጦርነት በርካታ ትምህርት ቤቶች ጉዳት እየደረሰባቸው ሲሆን በዚህም በመማር ማስተማሩ ሂደት ላይ ከፍተኛ ተጽዕኖ አሳድሯል። በአማራና አፋር ክልል ጉዳት እየደረሰባቸውን ትምህርት ቤቶች በመልሶ ማቋቋም ስራ የትምህርት ሚኒስቴር የትምህርት ቤቶች ግንባታን እያከናወነ ይገኛል። ሚኒስቴር መስሪያ ቤቱ በደቡብ ወሎ ዞን ከ80 ሚሊዮን ብር በላይ ወጪ የተደረገባቸውን የመጀመሪያ ምዕራፋቸው የተጠናቀቁ ትምህርት ቤቶችን ለአገልግሎት አብቅቷል። የመጀመሪያ ምዕራፍ ግንባታ ቸው ከተጠናቀቁ ትምህርት ቤቶች ውስጥ በለጋምቦ ወረዳ የሚገኘው የጭሮ አንደኛ ደረጃ ትምህርት ቤትና በወረኢሉ ወረዳ የአዳማ የመጀመሪያ ደረጃ ትምህርት ቤቶች ይጠቀሳሉ። ከዚህ በፊት የነበሩ የመማሪያ ክፍሎች ጥራታቸውን የጠበቁ እንዳልነበሩ የገለጹት የተማሪ ወላጆች በአሁኑ ሰዓት በተሰሩት ትምህርት ቤቶች ግን ደስተኛ መሆናቸውን ተናግረዋል። ደስታ ምን ብዬ እንደምገልጽልህ አላቅም። እኔም ተምሬበታለሁ እዚህ ትምህርት ቤት። እኔ እንዲህ አይነት ቤት በህይወት ዓለም ይቻላል ነው የመሰለኝ። እውነቴን ነው የምነግርህ። ልጆቼ እዚህ ትምህርት ቤት በዘመናዊ መልክ መማራቸው ከምንም በላይ ያስደስታል። እነሱም ከምንም በላይ ደስተኛ ናቸው። ቢያንስ እንደዚህ ተመርቆ መቼ ነው አዲስ ክላስ የምንገባ የሚል ነበር። የሚገርም ነገር ደረጃቸውን የጠበቁ የመማሪያ ክፍል መገንባታቸው ምቹ የመማር ማስተማር ሂደቱን እንደሚያሳልጥ የትምህርት ቤቶቹ ርዕሰ መምህራን ገልጸዋል። የትምህርት ጥራትን ለማንጣት የመጀመሪያው ምቹ የመማር ማስተማር ቦታዎችን ማመቻቸት ነው። እንደኛ ትምህርት ቤት በ2016 የምቹ የመማር ማስተማር ሁኔታዎች ተመቻችተዋል። ሌሎች አካባቢ እንኳ ትምህርት ሳይጀምሩ በጎረቤት ያሉ ቀበሌዎች ሳይጀምሩ የኛ ትምህርት ቤት ተማሪዎች 100% መምጣታቸው ለትምህርት የተቀመጠውን ጊዜ እንዲማሩ ማድረጉ ለትምህርት ጥራት አንዱ አስተዋጽኦ ያ ነው ማለት ነው። ተጨማሪ የነበሩትን ክፍሎች መጨመራቸው የነበረው ላይ 10 ክፍል ስትጨምር ለማጠናከሪያ ትምህርት መስጫ፣ ሌሎች አገልግሎት ሰጪ ክፍሎች፣ ቤተ ሙከራ፣ ቤተ መጻሕፍትም በሰዓቱ አገልግሎት መስጠት እንዲጀምሩ አስችሎናል ማለት ነው። በዞኑ 8 ትምህርት ቤቶች በትምህርት ሚኒስቴር እየተሰሩ ይገኛሉ ያሉት የደቡብ ወሎ ዞን ትምህርት መምሪያ ኃላፊ አለምነው አበራ ትምህርት ቤቶቹ በተቀመጠላቸው የጊዜ ገደብ እንዲጠናቀቁ የህብረተሰቡ ተሳትፎ የላቀ መሆኑን ጠቁመዋል። ክልሉ ካሉት ግንባታዎች በጣም ፈጣኑን በፍጥነት በመጠናቀቅ ረድ ደቡብ ወሎ ቀዳሚ ነው። አንደኛ ከ45ቱ 8ቱ ደቡብ ወሎ ላይ ነው ያሉት። የዚህ ሚስጥሩ ምንድን ነው ብለን ከተነሳ ህብረተሰቡ ለግንባታ ተባባሪ ነው። በጉልበቱም የአካባቢ ማቴሪያሎችን በማቅረብም ተባባሪ መሆኑ ነው። ሁለተኛው ዞኑ አንጻራዊ ሰላም መሆኑ ነው። አንጻራዊ ሰላም መሆኑ ለግንባታዎቹ ትልቅ እንቅፋት እንዳይፈጥር አድርጎታል ማለት ነው። ትምህርት ቤቶቹን በግብአት ለማሟላት ከህብረተሰቡና ከባለ ድርሻ አካላት ጋር እንደሚሰራ አቶ አለምነው ተናግረዋል። ትምህርት ሚኒስቴር ሰርቶ የሚሄድ ከሆነ ውስጥ ያለውን የወንበርና ልዩ ልዩ ግብአቶች ደግሞ ወደ ህብረተሰቡ ጠጋ ብለን ከዚህም በላይ ተአምር የሚሰራ ማህበረሰብ እስካለን ድረስ እነሱ እንደሚያሟሉ ቃል ገብተውልናል። እኛም የቅርብ ክትትል እናደርጋለን። እንደ ዞንም እንደ ቢሮም ደግሞ በቢሮ ደረጃ የሚመረቱ ወንበሮች ካሉ እነሱን የተቀበል ይህንን እነዚህ አዲስ ትምህርት ቤቶች የማሟላት ስራ እንሰራለን ማለት ነው። ይህን ትምህርት ቤት ለየት የሚያደርገው የተማሪ ቁጥሩ ከእለት ወደ እለት እየጨመረ ይመጣ ነው። አምናሽ 200 ነበረው፣ ዘንድሮ ከ300 ተማሪ በላይ መዝግቧል። ስታንዳርዱ በጠበቀ ክላስ የሙሉ ቀን ትምህርት የሚያገኙበት እድል ይፈጠርላቸዋል ማለት ነው። የዞኑን ሰላም በማስጠበቅ የተቋረጡ የመሰረተ ልማት ስራዎችን ለማስቀጠል እየተሰራ መሆኑን የገለጹት ደግሞ የደቡብ ወሎ ዞን ምክትል ዋና አስተዳዳሪ አቶ አሊ ኢማም ናቸው። መጀመሪያ ቁጥር አንድ ስራችን የሰላም እና ደህንነት ስራው አድርገን እየሰራን ነው። ይህንንም እኛ ብቻችን ተንቀሳቅሰን የምንሰራው ተግባር ስላልሆነ መላ ህዝባችን በዚህ መንገድ ተሳትፎ አካባቢውን ሰላም እንዲያደርግ ተደጋጋሚ ውይይቶችን አድርገናል። አንዳንድ ኮሪደር ላይ ያሉ ወረዳዎች ላይ የሚታዩ ችግሮችን በቅርብና በፍጥነት ጠልብሰን በሙሉ አቅማችን ወደ ልማት እንገባለን። ከዓለም ባንክ በተገኘ የገንዘብ ድጋፍ በክልሉ 45 ትምህርት ቤቶችን ከ720 ሚሊዮን ብር በላይ በሆነ ወጪ እየተገነባ መሆኑን የተናገሩት በትምህርት ሚኒስቴር የትምህርት ቤቶች ግንባታ ፕሮጀክት ጽህፈት ቤት መሐንዲስ ተሾመ ጌታነህ ትምህርት ቤቶቹ ጥራታቸውን ጠብቀው እየተገነቡ ናቸው ብለዋል። በጦርነት የወደሙ ትምህርት ቤቶችን መልሶ መገንባትን ብቻ ሳይሆን ዋናው ታሳቢ የተደረገው የትምህርት ጥራትን በሚያሻሽል መልኩና ተማሪዎች በጥሩ ሁኔታ መማር የሚችሉበትን ሁኔታ የሚፈጥር ተደርጎ ነው ዲዛይናቸው የተሰራው።
እንደምታውቁት እንግዲህ በተሻለ ጥራትና የተሻለ አይነት ግንባታ አይነት ዘዴ ተከትለን የገነባራቸውና ጥሩ ናቸው ለትምህርት ቤቶቹም የተሻለ አይነት ተጨማሪ ቁጥር የሚያስተናግዱበት ሁኔታ ይፈጥራል ተብሎ ነው የሚታሰበው ከግንባታ ጥራት አኳያም በውስ ማቴሪያሎች የተሻለ ጥራትን ሚት እንዲያረጉ ተደርገው ዲዛይን ተደርገው የተገነቡ ናቸው።